የዚህ ቪዲዮ ዋና ዓላማ ይህንን በአረንጓዴ ኮዳ የመሰሉት ነገሮች የተገለጸን አንድ ቁጥር ወደ አሃዞች መለወጥ ነው። እያንዳንዱ ኮዳ ይሄ አረንጓዴ ኮዳ እንበለው አንድ ቁጥርን ነው የሚገልጸው። ስለዚህ ይህንን ቁጥር ይህን የተደረደረውን ብዛት በምናቃቸው አህዞች ወይም 0, 1, 2, 3, 4, 5, 6, 7, 8, 9 በእነዚህ አህዞች ለመለወጥ እንሞክራለን ማለት ነው። ይህንን የማደርገው ደግሞ እነዚህን ኮዳዎች በመደብ በማስቀመጥ ነው። እያንዳንዱ መደብ ውስጥ ደግሞ 10 ኮዳዎችን አስቀምጣለሁ አይደለም? ከዚያም ስንት አስሮች እንዳሉኝና ስንት አንዶች እንደሚቀሩኝ አያለሁ ማለት ነው። ስለዚህ እነዚህን ኮዳዎች 10 10 በሚይዙ መደቦች እስቲ እናስቀምጣቸው። እስቲ እንደገና እንቁጠር 1 2 3 4 5 6 7 8 9 10 ይሄ እንግዲህ 1 10 የያዘ መደብ ነው ማለት ነው። እነዚህ 10 ኮዳዎች 1 10 የባለ 10 መደብ ውስጥ አስገባናቸው ማለት ነው አይደለም? እስቲ እንቀጥል 1 2 3 4 5 6 7 8 9 10 እነዚህን 10 ኮዳዎች ደግሞ በሌላ ባለ 10 መደብ እናስቀምጠናቸዋል ማለት ነው። እንቀጥል 1 2 3 4 5 6 7 8 9 10 እነዚህንም አንድ ላይ ባለ 10 መደብ ውስጥ እንከታቸዋለን ማለት ነው። 1 2 3 4 5 6 7 8 9 10 ስለዚህ እነዚህንም 10 ባለ 10 የሆነ መደብ ውስጥ እንከታቸዋለን ማለት ነው። ስለዚህ ስንት አስሮች አሉን? እዚህ ጋር 1 10 አለን፣ እዚህ ጋም ሌላ 10 አለን፣ እዚህ ጋም ሌላ 10 አለን፣ እንደገና እዚህ ጋም ሌላ 10 አለን። ስለዚህ 10 ሲደመር 10 ሲደመር 10 ሲደመር 10 ስለዚህ ይሄ በጠቅላላ ስንት አስሮች አሉኝ ማለት ነው? 4 1 2 3 4 4 አስሮች አሉኝ ማለት ነው አይደለም? ግን ጨርሻለሁ እንዴ? አልጨረስኩም። እዚህ ጋር 2 2 አንዶች አሉኝ፣ እዚህ ጋር 1 1 አለኝ አይደለም? እዚህ ጋር 1 እዚህ ጋር ደግሞ ሌላ 1 አለኝ አይደለም? ስለዚህ በጠቅላላ እነዚህ ስንት አንዶች ናቸው ማለት ነው? እነዚህ 2 አንዶች ናቸው ማለት ነው አይደለም? የቀሩኝ። ስለዚህ ይሄ ማለት ምን ማለት ነው? ይሄ ማለት 4 አስሮች አሉኝ፣ 2 ደግሞ አንዶች አሉኝ ማለት ነው። 4 አስሮችና ሲደመር 2 አንዶች። እስቲ ይሄንን ሐሳብ በምናውቀው የቁጥር ስርዓት እንግለጸው አይደለም? በመጀመሪያ የምናውቀው ምንድነው? የአንድ ቤት አለን አይደለ? እዚህ ጋር በሰማያዊ እናድርገው እስቲ። የአንድ ቤት የአንድ ቤት ላይ ምን ቁጥር ነው የምንጽፈው? እዚህ ጋር የአንድ ቤት የአንድ ቤት ላይ የምንጽፈው ያው 2 2ን ነው። ለምን 2 አንዶች አለን ብለን አነበረ? አሁን ደግሞ የአስር ቤት በስተግራ በኩል ደግሞ የአስር ቤት የአስር ቤት ላይ ደግሞ የምንጽፈው እዚህ ጋር የአስር ቤት የአስር ቤት ለምንጽፈው 4ን ነው። ምክንያቱም 4 አስሮች አሉን ብለን ስለነበረ ማለት ነው። ስለዚህ በጠቅላላ 42 የምትለውን ቁጥር ያመጣልናል ማለት ነው። ይሄ ምንድነው? 4 አስሮችና 2 አንዶች ስላሉን ማለት ነው። ስለዚህ 42 ማለት ነው አይደለም? ይሄ ማለት እንግዲህ 4 አስሮች አሉን ብለናል። 1 2 3 4 4 አስሮች አሉን ማለት ነው። 4 አስሮች ማለት እኮ 40 ማለት ነው አይደለም? 40 ማለት 4 አስሮች ማለት ነው።
ከዛ ደግሞ ሲደመር ሁለት አንዶች ሁለት አንዶች ደግሞ ማለት ሁለት ማለት ነው። ስለዚህ አራት ቺ አራት አራት አስሮችን ስለሆነ የምትገልጸው እቺኛው አራት ማለት ነው። 40 ነው የምታሳየን ማለት ነው። አራት አስሮች 40 ይሰጠናል። ስለዚህ ሲደመር ሁለት 42